በእስራኤል የፌድሪ ልዩ መልእክተኛ ና ባለሙሉ ስልጣን አምባሳደር ተስፋዬ ታይ በዛሬ ሁለት የሹመት ደብዳቤያቸውን ለእስራኤል ፕሬዚደንት ይስሐቅ ሄርዞግ አቅርበዋል አምባሳደር ተስፋዬ ፕሬዚደንቱ ጋር በነበራቸው በ ኢትዮጵያ ና በእስራኤል መካከል ያለውን ረጅም ዘመናትን ያስቆጠረ ታሪካዊ ግንኙነት ይበልጥ ማጠናከር ና በተለያዩ መስኮች ለማስፋት እንደሚሰሩ ገልጸዋል ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ ግድቡን ለልማት አላማ የገደበች መሆኑን በፍታዊ ውሃ አጠቃቀም እንደምታምንና በአፍሪካ ህብረት አደራዳሪነት የተጀመረው የሶስትዮሽ ድርድር ለሚነሱ አለመግባባቶች መፍትሄ እንደሚያስገኝ እምነት እንዳላትም ገልጸው ሆኖም የአረብ ሊግ በየጊዜው ታላቁን የኢትዮጵያ ህዳሴ የግድብን በተመለከተ የሚያወጣው መግለጫ በኢትዮጵያ በኩል ተቀባይነት የሌለው መሆኑን አሳውቀዋል ከዚህ በተጨማሪም በአፍሪካ ቀንድ አካባቢ ባለው የሰላምና የጸጥታ ሁኔታ ላይም የኢትዮጵያን ሚና በሚመለከት ተነጋግረዋል የእስራኤል ፕሬዚዳንት በበኩላቸው በሁለቱ ሀገራት መካከል ያለው ታሪካዊ የህዝብ ህዝብ ግንኙነት በእስራኤል ልዩ ቦታ እንዳለው ና አምባሳደሩ በቆይታቸው ይህንን ግንኙነት ወደ ላቀ ደረጃ ለማድረስ እንደሚሰሩ ያላቸውን እምነት ገልጸው አምባሳደሩ በእስራኤል ሀገር በሚኖራቸው ቆይታ አስፈላጊውን ድጋፍ ሁሉ እንደሚያደርጉላቸው ቃል ገብተዋል መረጃውን ከእስራኤል ኢትዮጵያ ቴሌቪዥን ያገኘ ነው